ሰላም ውድ የታማኝ ሚዲያ ቤተሰቦችና ተከታታዮች የሰዓቱን ዋና ዋና ዜናዎች ይዘን ቀርበናል ተከታተሉን። አርዕስተ ዜና አቶ ጃዋር መሐመድ በመጨረሻም ዘብጥያ ወረዱ። ፍርድ ቤት ዛሬ በዋለው ችሎት ከብዙ ክርክርና ጭቅጭቅ በኋላ ማረሚያ ቤት እንዲገቡ ወሰኗል። የዛሬውን ይችላል ሁሉ ባጭሩን አሰማችኋለን። ሰሞኑን አሳይቶ የነሳቸው አቶ ልደቱ አያሌው ዛሬም በስር ላይ ይገኛሉ። ፍርድ ቤት በመቶ ሺህ ብር ዋስ እንዲፈቱ ቢወስንም ፖሊስም በማለቱ ምክንያት ዛሬም በስር ላይ ናቸው። ጠበቃቸው ፖሊስን ከሰው ዛሬ ጧት ማመልከቻ አስገብተዋል። ኢሰመኮም በዚህ ጉዳይ ላይ መንግስትን አስጠንቅቋል። ጉዳዩን በዝርዝር እናቀርብላችኋለን። ይህ ታማኝ ሚዲያ ነው። አብራችሁን ቆዩ። ጃዋር መሐመድን 18 ተከሳሾች ጉዳያቸውን በማረሚያ ቤት ሆነው እንዲከታተሉ ተወሰነ። የፌደራል ከፍተኛ ፍርድ ቤት በእነ አቶ ጃዋር መዝገብ ስር የተመሰረተው ክስ ለማንበብ ለመስከረም 21 ቀጠሮ ያዘ። በዛሬው ዕለት ፍርድ ቤቱ በተከሳሾች ላይ የተመሰረተውን ክስ ለማንበብ ቀጠሮ ይዞ ነበረ። ቢሆንም ከተከሳሽ ጠበቆች በቀረበ ጥያቄ መሰረት ለሌላ ጊዜ እንዲተላለፍ ተደርጓል። በሌላ በኩል ፍርድ ቤቱ ከዚህ በኋላ እነ አቶ ጃዋርን ጨምሮ ሌሎች 18 ተከሳሾች ጉዳያቸውን በማረሚያ ቤት ሆነው እንዲከታተሉ ታዟል። እስካሁን ድረስ እነ አቶ ጃዋር አዲስ አበባ ሜክሲኮ አካባቢ በሚገኘው በፌደራል ፖሊስ ወንጀል ምርመራ ማዕከል ይገኙ ነበር። በዛሬው ችሎት በእነ አቶ ጃዋር መሐመድ መዝገብ ስር ከተከሰሱትና በአገር ውስጥ ከሚገኙት መካከል አቶ ደጀኔ ጣፋና አቶ መስተዋር ተማም ለሁለተኛ ጊዜ አልቀረቡም። ከአገር ውጭ የሚገኙ ተከሳሾችን በተመለከተም ፖሊስ እነዚህ ተከሳሾችን ለማቅረብ የተሰጠው ጊዜ ቀጠሮ አጭር ስለሆነ ለማስፈጸም እንዳልቻለ አቃቤ ሕግ ለፍርድ ቤቱ አስረድቷል። ጠበቆች በበኩላቸው እነዚህ ሰዎች ውጭ አገር እንዳሉ እንዲሁም ክሱ በሌሉበት እንደተከፈተ እየታወቀ ፖሊስ ይዞ እንዲያቀርብ በሚል ምክንያት ቀጠሮ ማስረዘም ትክክል አይደለም በማለት ተከራክረዋል። የአቶ ደጀኔ ጣፋንና የመስተዋረድ ተማምን ጉዳይ በተመለከተ ሁለቱ ተከሳሾች በሌላ መዝገብ ተከሰው ስላሉ በዛሬው ቀጠሮ ላይ መቅረብ እንዳልቻሉ አቃቤ ሕግ አስረድቷል። በሌላ በኩል አቶ ደጀኔ ጣፋ በቤተሰቦቻቸው እየተጎበኙ እንዳልሆነና አስፈላጊውን ነገሮች እያገኙ እንዳልሆነ ጠበቃቸው ለፍርድ ቤቱ አቤቱታቸውን አሰምተዋል። በዛሬው ችሎት ላይ የተናገሩት አቶ ሸምሰንዲ ጣሃ ታመው ሐኪም ቤት እየተመላለሱ እንዳሉ በመግለጽ የሕክምና ቀጠሮ ያለባቸው በመከልከላቸው ህመማቸው የበረታባቸው መሆኑን በማሳት አቤቱታ አቅርበዋል። ክስ ለመስማት ለዛሬ ተይዞ የነበረው ችሎት በአቶ ደጀኔና በአቶ መስተዋርድ አለመገኘት የተነሳ ክሱ ይነበብ አይነበብ በሚለው ላይ በጠበቆችና በአቃቤ ሕግ መካከል ረጅም ክርክር ተካሂዷል። ጠበቆች ደጀኔና መስተዋርድ ስላልቀረቡ ክሳቸው በአንድ ቦታ መሰማት አለበት፣ እኛም ያለንን ተቃውሞ በአንድ ቦታ ስለምናቀርብ ሌላ ቀጠሮ ይሰጠን ሲሉ ጠይቀዋል። በሌላ በኩል በዚህ መዝገብ ስር የተከሰሱ ተከሳሾች በሚገኙበት ሶስተኛ ፖሊስ ጣቢያ አግኝተን ለማዋየት አልቻልንም በማለት ጠበቆች ቅሬታቸውን አሰምተዋል። አቃቤ ሕግ ተከሳሾችን ክሱ በእጃቸው ከደረሰ በኋላ አሁን በጊዜያዊነት ከቆዩበት ስፍራ ወደ ማረሚያ ቤት በመሄድ ተመሳሳይ ወደ ሆነ ቦታ መታሰር አለባቸው ሲል ጠይቋል። ጠበቆች በበኩላቸው ከአንድ እስከ ሶስት ያሉት ተከሳሾች በፖለቲካ ውስጥ ትልቅ ድርሻ ያላቸው ስለሆኑ ለደህንነታቸው ሲባል አሁን እንዲቆዩ ከተደረጉበት ስፍራ መቀየር የለባቸውም ሲሉ ተከራክረዋል። ፍርድ ቤቱ የግራ ቀኙን ክርክር ካዳመጠ በኋላ ትዕዛዝ አስተላልፏል። በዚህም መሰረት ተከሳሾች የሚቆዩበትን በተመለከተ ተከሳሾች ካሁን በኋላ ወደ ማረሚያ ቤት እንዲዛወሩ ትዕዛዝ አስተላልፏል። ከሳምንት በፊት ፍርድ ቤቱ በሽብር ድርጊት ክስ የቀረበባቸው የባልደራስ ለእውነተኛ ዲሞክራሲ ሊቀመንበር አቶ እስክንድር ነጋን ጉዳያቸውን ቂሊንጦ ማረሚያ ቤት በመሆን እንዲከታተሉ ወስኖ ነበር። ውጭ ሀገር ያሉ ተከሳሾችን በተመለከተ የፌዴራል ፖሊስ በሚቀጥለው ቀጠሮ ላይ ቀርቦ የደረሰበትን እንዲያብራራ ጠይቋል። አቶ ልደቱ አያሌው የዋስትና መብት የተፈቀደላቸው መብታቸው ተከብሮ በአስቸኳይ ሊፈቱ ይገባል ሲል ኢሰመኮ አሳሰበ። ፍርድ ቤት የዋስትና መብት የተፈቀደላቸው በሙሉ በአስቸኳይና ያለምንም ቅድመ ሁኔታ ከእስር እንዲፈቱ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ጠየቀ። ኮሚሽኑ አቶ ልደቱን በሚመለከት ባወጣው መግለጫ ላይ አላስፈላጊ እስር ማስቀረትና የዋስትና መብት ማክበር ያስፈልጋል ሲል ጠይቀዋል። አቶ ልደቱ አያሌው በ100,000 ብር ዋስ ከእስር እንዲወጡ መስከረም 12 ትዕዛዝ ቢሰጥም እስካሁን አለመፈታታቸው ይታወቃል። የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ
የሰባዊ መብቶች መከበር ዋናው አስተናው የፍርድ ቤት ውሳኔ መከበር መሆኑን በመግለጫው ላይ አመልክተዋል። አክለውም አቶ ልደቱን ጨምሮ በፍርድ ቤት ዋስትና መብት ተፈቅዶላቸው ከእስር ቤት እንዲለቀቁ ፍርድ ቤት ትዕዛዝ የሰጠላቸው ታሳሪዎች በሙሉ በአስቸኳይና ያለምንም ቅድመ ሁኔታ ከእስር ሊፈቱ ይገባል ማለታቸውን በመግለጫው ላይ ተጠቅሷል። በ100,000 ብር ዋስትና እንዲፈቱና ጉዳያቸውን ከውጭ ሆነው እንዲከታተሉ በፍርድ ቤት የተፈቀደላቸው አቶ ልደቱ አያሌው ፖሊስ አልፈታም በማለቱ አቤቱታ ለፍርድ ቤት ማስገባታቸውን ጠበቃቸው አቶ አብዱል ጀባር ሁሴን ለቢቢሲ ተናግረዋል። የምስራቅ ሸዋ ዞን ፍርድ ቤትም መስከረም 12 ዓመተ ምህረት አቶ ልደቱ በዋስ እንዲፈቱ ቢወስንም ፖሊስ ባደራ ነው እዚህ የተቀመጡት የሚል ምላሽ ሰጥቶ ሊፈታቸው ፈቃደኛ ባለመሆኑ ፖሊስ የፍርድ ቤቱን ትዕዛዝ ባለማክበሩ ትዕዛዙን እንዲያስከብር በዛሬው ዕለት ጠበቃቸው ባስገቡት የአቤቱታ ማመልከቻ ጠይቀዋል። አቶ አብዱል ጀባር በትናንትናው ዕለት የፍርድ ቤት ትዕዛዙን ይዘው ወደ ቢሾፍቱ ፖሊስ ጣቢያ ቢያመሩም ፖሊስ ሊለቃቸው ፈቃደኛ እንዳልሆነ አስረድተዋል። በዛሬው ዕለት አዳማ ለሚገኘው ከፍተኛ ፍርድ ቤት ባስገቡት ማመልከቻ ፖሊስ የፍርድ ቤቱን ትዕዛዝ አለማክበር ወንጀል ቁጥር 4 48 እና ተከታታይ ድንጋጌዎች ስር መሰረት አቶ አብዱል ጀባር ወንጀል ነው ይላሉ። ይህ የፍትህ ስርዓቱን ማስተጓጎል ነው። እንደ ችሎት መድፈር ስለሚቆጠርም ማስረጃ ሳስፈልግ ፍርድ ቤቱ ቅጣት ሊጥልበት የሚችል ወንጀል ነው ብለዋል። በዚህም መሰረት ፍርድ ቤቱ ትዕዛዙ ባለመከበሩ እርምጃ እንዲወስድ በፍርድ ቤቱ ትዕዛዝ መሰረትም ደንበኛቸው በዋስ ከእስር እንዲወጡ የሚሉ ጥያቄዎች በማመልከቻቸው ማካተታቸውን ገልጸዋል። ማመልከቻቸውንም ወደ ችሎት መዝገቡ ገብቶም እየተጠባበቁ እንደሆነ ለቢቢሲ አስረድተዋል። በትላንትናው ዕለት ወደ ቢሾፍቱ ከተማ ፖሊስ ባመሩበት ወቅት ከፍርድ ቤት የወጣውን ትዕዛዝ የዞኑ ግብረ ኃይል ምልክት እንዲያደርግበት ወይም ከግብረ ኃይሉ ሌላ ደብዳቤ ይዛችሁኑ እንደተባሉ የሚናገሩት ጠበቃው ወደ አዳማ ዞን አቃቤ ሕግ ሄደው ነበር። አቃቤ ሕግ በበኩሉ የፍርድ ቤት ትዕዛዝ መከበር እንዳለበትና እነሱን እንደማይመለከት ጠቅሶ ሸኝቷቸዋል። ወደ ቢሾፍቱ ከተማ ፖሊስ መምሪያ ተመልሰው በሚጠይቁበት ወቅትም እኛ ባደራን ያስቀመጥናቸው ልንለቃቸው አንችልም የሚል ምላሽ እንደሰጧቸው አቶ አብዱል ጀባር ተናግረዋል። በመጨረሻ ያሉትን መፍትሄ ለመጠቀም ወደ ፍርድ ቤት የአቤቱታ ማመልከቻ ማስገባታቸውን ይናገራሉ። በቢሾፍቱ ፖሊስ ጣቢያ በእስር ላይ የሚገኙት አቶ ልደቱ ካላቸው ተደራራቢ ህመም ጋር ተያይዞ ለኮሮና ቫይረስ ስለሚጋለጡ በሚል ወደ አዳማ ማረሚያ ቤት እንዳይዘዋወሩና ባሉበት እንዲቆዩ ፍርድ ቤት ባዘዘው መሰረትም የክሱ ጉዳያቸውን ለመከታተል ከቢሾፍቱ አዳማ ሲመላለሱ እንደነበረ ጠበቃው ተናግረዋል። የምን አደራ ነው? በፍርድ ቤት ትዕዛዝ ነው የተቀመጡት። ይህ የፍርድ ቤት ትዕዛዝን አለመቀበል ነው እንጂ አደራ የሚባል ነገር ምክንያት ሊሆን አይችልም፣ ህጋዊ መሰረት የለውም ሲሉ የተሰጣቸውን መልስ መቃወማቸውን አቶ አብዱል ጀባር ተናግረዋል። የሙዚቀኛ ሀጫሉ ሁንዴሳን ግድያ ተከትሎ በቢሾፍቱ ከተማ የተፈጠረውን ሁከት በማነሳሳት በመምራትና በገንዘብ በመደገፍ ተጠርጥረው በእስር ላይ የሚገኙት አቶ ልደቱ አያሌው ጉዳያቸውን ሲያይ የነበረው ፍርድ ቤት ክሳቸውን ቢዘጋም እንደገና ያልተፈቀደ የጦር መሳሪያ በመያዝ ወንጀል ክስ ቀርቦባቸዋል። ክሱ ከዚህ በፊት ሲታይ ከነበረበት የቢሾፍቱ ከተማ በመውጣት በአዳማ ከተማ በሚገኝ ፍርድ ቤት እየታየ ነበር። ፍርድ ቤቱም አቶ ልደቱ በ100,000 ብር ዋስ ከእስር ወጥተው ጉዳያቸውን እንዲከታተሉ ወስኖ ለመስከረም 20 ተለዋጭ ቀጠሮ ሰጥቶ ነበር። ትምህርት ቤቶች በሶስት ዙር ትምህርት እንዲጀምሩ ሊደረግ ነው። ትምህርት ቤቶችን ዳግም መክፈት በሚቻልበት የውሳኔ ሀሳብ ላይ ምክትል ጠቅላይ ሚኒስትር ደመቀ መኮንን በተገኙበት በጠቅላይ ሚኒስትር ጽህፈት ቤት ውይይት እየተካሄደ ነው። በውይይቱ የትምህርት ሚኒስቴር ከፍተኛ የስራ ኃላፊዎች፣ የክልል ትምህርት ቢሮ ኃላፊዎችና ሌሎችም ሚኒስትሮች ተገኝተዋል። የትምህርት ሚኒስቴሩ ዶክተር ኢንጂነር ጌታው መኩሪያ ትምህርት ቤቶችን ዳግም ለመክፈት ስለቀረበው የውሳኔ ሀሳብ ገለጽ አድርገዋል። የትምህርት ቤቶች ትምህርት የማስጀመር ሂደት በሶስት ዙር እንደሚከናወን የሚል ምክረ ሀሳብ ቀርቧል። በገጠር ወረዳና ቀበሌ ከተሞች የሚገኙ ትምህርት ቤቶች በመጀመሪያው ዙር ጥቅምት 9 ትምህርት እንዲጀምሩ የውሳኔ ምክረ ሀሳብ ቀርቧል። በሁሉም የዞንና የክልል ከተሞች የሚገኙ ትምህርት ቤቶች በሁለተኛው ዙር ጥቅምት 16 ትምህርት እንደሚጀምሩ ምክረ ሀሳብ ቀርቧል። በአዲስ አበባና በፊንፊኔ ዙሪያ ኦሮሚያ ልዩ ዞን የሚገኙ ትምህርት ቤቶች ጥቅምት 30 ትምህርት እንዲጀምሩ የውሳኔ ምክረ ሀሳብ ቀርቧል። የ8ኛና የ12ኛ ክፍል ብሔራዊ ፈተናን አስመልክቶም ሁሉም ተፈታኞች ለፈተና እንዲቀመጡ የሚል የውሳኔ ምክረ ሀሳብ መቅረቡ ተገልጿል። የ8ኛ ክፍል ብሔራዊ ፈተና ህዳር 22ና ህዳር 23 የሚሰጥ ሲሆን ፈተና ላይ መቀመጥ የሚችሉት 7ኛን ክፍል ተምረው ያጠናቀቁና የ8ኛ ክፍልን የአንደኛ ሴሚስተር ትምህርት የተከታተሉ ናቸው። የ12ኛ ክፍል ብሔራዊ ፈተና መውሰድ የሚችሉት የ11ኛ ክፍል ትምህርት ያጠናቀቁና
የ12ኛ ክፍልን የመጀመሪያ ሴሚስተር ትምህርት የተከታተሉ ብቻ ናቸው። የ12ኛ ክፍል መልቀቂያ ፈተና ከህዳር 28 እስከ ታህሳስ 1 የሚሰጥ ሲሆን የትምህርት አሰጣጥ ሂደት በተመለከተ ለመንግስት ትምህርት ቤቶች የሚወጣው መመዘኛ በግል ትምህርት ቤቶችም ተፈጻሚ ሆናል ተብሏል። በቀረበው ምክረ ሐሳብ ላይ የሚደረገው ውይይትም አሁንም እንደቀጠለ ነው።